ኢትዮጵያና ሶማሊያ ውጥረት ውስጥ ባሉበት በዚህ ሰዓት በርካታ ኢትዮጵያውያን አይስና አልሸባብን እየተቀላቀሉ ስለመሆናቸው ከተመድ የወጡ መረጃዎች አመላክቷል። ይህንን ጉዳይ በዝርዝር እንመለከተዋለን። ከባድ የህግ ጥሰትን ፈጽሟል የተባሉ የሰብአዊ መብት ድርጅቶች በመንግስት መታገዳቸውም ተሰምቷል። እነዚህ የሰብአዊ መብት ድርጅቶች እነማን ናቸው? በምን አይነት ጥፋትስ ሊታገዱ ቻሉ የሚለውን እንመለከታለን። ወደ ባህር ማዶ ስንሻገር ደግሞ በአሜሪካና ብሪታንያ ላይ ጥቃት ሊፈጽሙ እንደሚችሉ ቆፍጣናው ፕሬዚዳንት ቭላድሚር ፑቲን ስለማስጠንቀቃቸው ታደምጣላችሁ። ሰላም በያላችሁበት ለእናንተ ይሁን። ክብሯን የፈንታሌ ሚዲያ ቤተሰቦች እንደምን አላችሁ? በሀገር ውስጥና በዓለም አቀፍ ደረጃ የተደመጡ እናንተን ይመጥናሉ ያላቸውን ጉዳዮች የምናቀርብበት የመረጃ መሰናዷችን እነሆ ተጀምሯል። እስከ ፍጻሜ አብራችሁን በመቆየት ዜናዎቻችንን እንድትከታተሉና ቻናላችንን ሰብስክራይብ በማድረግ አብሮነታችሁን እንድታሳዩን በአክብሮት እንጋብዛለን። በቀጥታም በዝርዝር ወደምናስደምጣችሁ ጉዳዮች እናልፋለን። በቅድሚያም የምንመለከተው ጉዳይ ኢትዮጵያና ሶማሊያ ውጥረት ውስጥ ባሉበት በዚህ ሰዓት በርካታ ኢትዮጵያውያን አይስና አልሸባብን እየተቀላቀሉ ናቸው ተብሏል። ሶማሊያ ውስጥ በስፋት የሚንቀሳቀሰው አይስ ወይም እስላሚክ ስቴት ቡድን ውስጥ ኢትዮጵያን ዜጎችን ጨምሮ በርካታ የውጭ ተዋጊዎች እየጎረፉለት እንደሆነም የተባበሩት መንግስታት አሳውቋል። በአብዛኛው በፖንትላንድ ራስ ገዝ ተራራማ አካባቢዎች የሚንቀሳቀሱ አሸባሪ ቡድንን የሚቀላቀሉት የውጭ ሙጃሃዲኖች የቡድኑን ተዋጊዎች ብዛት በእጥፍ አሳድገውታል። እንደተባበሩት መንግስታት የማዕቀብ ኮሚቴ መረጃ ከሆነም በአሁኑ ወቅት ወደ 700 የሚጠጉ የእስልምና አክራሪ ኃይሎች አይስን ተቀላቅሏል። ከኢትዮጵያ ዜጎች በተጨማሪ የቡድኑን ሙጃሃዲኖች የመጡባቸው አገራት ሱዳን፣ ታንዛኒያ፣ ሞሮኮ፣ ሶሪያ፣ የመን መሆናቸው ሊተገለጸው እንደሚታወሰው 2021 ላይ በጥር ወር አጋማሽ አካባቢ በባሌ ዞን ደሎመና ወረዳ ቀርሳ በሚባል አካባቢ እስላማዊ መንግስት ኢስላሚክ ስቴት ሴንተር ብሎ ራሱን የሚጠራ ቡድን ለሽብር ሲደራጅ ተደረሰበት የሚል ዜና በመንግስት የመገናኛ ብዙሃን መነገሩም ይታወሳል። የተያዙት የቡድኑ አባላትም ከአይስና ከአልሸባብ ጋር ግንኙነት እንዳላቸው ሲነገር ተደምጧል። የኢስላሚክ ስቴት ሴንተር ብሎ ራሱን የሚጠራ የሽብር ቡድን በሎጂስቲክስ እና በስልጠና ራሱን ሲያደራጅ የነበረ ከመሆኑም በላይ ከአልሸባብ ጋር ግንኙነት እንዳለው የአካባቢው ጸጥታ ባለስልጣናት ማረጋገጣቸውን ተናግሯል። የውጭ ዜጎችም ጭምር የዚህ ቡድን ደጋፊና አባል ሆኖ መያዛቸውንም የጸጥታ ባለስልጣናቱ መግለጻቸውም ይታወሳል። ከዚህም በተጨማሪ ደግሞ በ2022 ለባሌ ዞን አዋሳኝ በሆነው የሶማሌ ክልል አፍዴር ዞን ኤልካሬ ወረዳ የሶማሌ አሸባሪ ቡድን አልሸባብ ጥቃት ለማድረስ ሞከረ የሚል ዜና ተሰምቶ ነበር። የሶማሊያ ክልል የጸጥታ ኃይሎች ከመከላከያ ሰራዊት ጋር በቅንጅት በከፈቱት ዘመቻ የአልሸባብ ህዋስ መደምሰሱ ቢነገርም ቡድኑ የሶማሊያን ድንበር አልፎ የሶማሌ ክልልን ተሻግሮ ወደ ኦሮሚያ ክልል ለመዝለቅ ተደጋጋሚ ጥረት እያደረገ እንደነበር መዘገቡ ይታወቃል። አልሸባብ በቅርብ ዓመታት በኢትዮጵያ ድንበር ህዋሱን ለመዘርጋት ባደረገው ጥረት ድንበር ተሻጋሪ አደጋ መሆኑን እያሳየ ይገኛል። ከዚህ ቀደም ከሶማሊያ ተሻግሮ በኬንያና በኡጋንዳ ጭምር ጥቃት ቢያደርስም ወደ ኢትዮጵያ ግን ብዙም ድፍረቱን ሳያገኝ ቆይቷል። አሁን ወደ ኢትዮጵያ ለመዝለቅ ያደረገው ጥረት ባይሰምርም እንኳ ቡድኑ ፍላጎቱ ምን እንደሆነ ለማሳየት መቻሉን ብዙዎች ይገምታሉ። አልሸባብ ወደ ኢትዮጵያ ለመግባት ፍላጎቱና አቅሙን ያገኘው ደግሞ በኢትዮጵያ ለሽብር ቡድን መደራጀት አመቺ አጋጣሚ አለ ብሎ በማመኑ እንደሆነ ብዙዎች ይናገራሉ። ከ2022 ግንቦት ጀምሮ የአልሸባብ ታጣቂዎች ከነ መሳሪያቸው እንደተያዙ ሲነገር ቆይቷል። የአልሸባብ ኃይል ድንበር ዘልቆ የመለመላቸው ታጣቂዎችና ቆፍሮ የቀበራቸው መሳሪያዎችን መያዙን የሶማሌ ክልል ይፋ አድርጎ ነበር። ከ7000 እስከ 9000 ታጣቂዎች አሉት ተብሎ በዓለም የሽብር መዝገብ ላይ ስሙ የሰፈረው አልሸባብ ከሳራ በታች ባሉ የአፍሪካ ሀገሮች በተለይም በምስራቅ አፍሪካ ሀገሮች ዋናው የደም መፋሰስና የሞት ምንጭ ቡድን መሆኑ ተቀምጧል። አልሸባብ ለቀጠናው ብቻም ሳይሆን ለዓለም ሰላምና ደህንነት ዋና ስጋት ከሚባሉ የሽብር ቡድኖች አንዱ መሆኑን ነው የተለያዩ ሪፖርቶችና ተንታኞች የሚያስረዱት። በካውንስል ኦፍ ፎረን ሪሌሽን ገጽ ላይ የኋላ ታሪኩ እንደተዘገበው ከሆነ አልሸባብ የአልሂታድ የአልኢስላሚያ የእስላማዊ ፍርድ ቤቶች ህብረት ውጤት መሆኑ ተከትቧል። አልሸባብ ወይም ወጣቶቹ ተብሎ የተመሰረተው ከአልሂታድና ከእስላማዊ ፍርድ ቤቶች ህብረት በወጡ ሰዎች የሚመራው የሽብር ቡድኑ እንደ አውሮፓውያን አቆጣጠር ከ2004 ጀምሮ መጠንሰሱን እስላማዊ መንግስትን በሶማሊያ መፍጠር ዋና ግቡ አድርጎ የሚንቀሳቀስ ቡድን መሆኑን ታሪኩ ያስረዳል።
የውጭ ዜጎችን ጨምሮ በርካታ ወጣቶችን ማሰባሰብ የቻለው ቡድኑ በአክራሪ የሃይማኖት ርዕዮተ ዓለምን እያጠመቀ በሶማሊያና በዙሪያ ባሉ አገሮችም ጥቃትና ደም መፋሰሶችን ሲፈጥር መቆየቱን ይኸው ዘገባ ያትታል። ዛሬም ሞቃዲሾን የሚያስተዳድሩት የአሊታ የአልኢስላሚያ የእስልምና ፍርድ ቤቶች ህብረት አባል የነበሩ ናቸው። ይህንን የሽብር ቡድን ለመደምሰስ በርካታ ጥረት ሲደረግ ቆይተዋል። እስካሁንም ጠንካራ መንግስት መፍጠር የተሳናት ሶማሊያን በመደገፍ የአፍሪካ ህብረት ጦሩን አዝምቷል። ከህብረቱ የአሚሶም ጦር ጎን ደግሞ ኢትዮጵያ በተናጠል ጦር በማዝመት ጭምር የሶማሊያን ጸጥታ አስተማማኝ ለማድረግ ብዙ መልፋቷ ይታወቃል። አልሸባብን በሽብር መዝገቧ ለመጻፍ እንደ አውሮፓውያን አቆጣጠር እስከ ፌብሩዋሪ 2008 ስታመነታ የቆየችው አሜሪካ ከአልቃይዳ ጋር በይፋ ትስስር መፍጠሩን የሚናገረውን አልሸባብ ለመዋጋት የኋላ ኋላ ብዙ ጥረት ማድረጓ ይነገራል። ደናብ ተብለው የሚጠሩ ልዩ ወታደሮችን ለሶማሊያ በማሰልጠንና በማስታጠቅ ስትረዳ የቆየችውም አሜሪካ በአየር ወይም ድሮን ጥቃት በርካታ የቡድኑ አመራሮችን በማደን በቀጥታ ተሳትፋለች። የትራምፕ አስተዳደር ይህንን የአሜሪካ ተሳትፎ እንዲቆም በማዘዝ በሶማሊያ የሚገኘውን የአሜሪካ ጦር እንዲወጣ አዞ የነበረ ቢሆንም ትራምፕን የተኩት ጆ ባይደን ደግሞ እንዲመለስ ማዘዛቸው ይነገራል። በሌላም መረጃም ከባድ የህግ ጥሰትን ፈጽሟል የተባሉ የሰብአዊ መብት ድርጅቶች በመንግስት መታገዳቸው ተሰምቷል። በሰብአዊ መብት ስራዎች ታዋቂ የሆኑ ድርጅቶችን በደብዳቤ እንዳሸገም የሲቪል ማህበረሰብ ድርጅቶች ባለስልጣን አሳውቋል። የመብቶችና ዲሞክራሲ እድገት ማዕከል ወይም በእንግሊዝኛ ምህጻረ ቃሉ ካርድና ስብስብ ለሰብአዊ መብቶች ኢትዮጵያ ከታገዱት ድርጅቶች መካከል ይገኙበታል ተብሏል። ከማንኛውም እንቅስቃሴ ታግዳቸዋል ሲል ባለስልጣኑ ባለፈው ሳምንት መጨረሻና በዚህ ሳምንት ለድርጅቶቹ በተናጠል በላከው ደብዳቤ ያሳውቋቸዋል። ይህ የእግድ እርምጃ በድርጅቶቹ መሪዎች አካባቢ ያልተጠበቀና አስደንጋጭ እንደሆነ የተሰማው መንግስት በደብዳቤው ለእገዳው የሰጠው ምክንያት ከፖለቲካ ገለልተኛ ሆኖ መስራት ሲገባው ከዓላማው ውጪ በመንቀሳቀስ የሀገርና የሕዝብን ጥቅም የሚጎዱ ተግባራት ላይ በመሰማራቱ ከባድ የሕግ ጥሰት መፈጸሙን ማረጋገጥ ተችሏል የሚል ነው። የሲቪል ማህበረሰብ ድርጅቶች ባለስልጣን ፍቃዶችን የማገድ ስልጣን ቢኖረውም የአሁኑ እርምጃ በሕጉ የተዘረዘረውን ቅደም ተከተልና ቅድመ ሁኔታን የሚጥስ ስለመሆኑም በስፋት እየተነገረ ይገኛል። ድርጅቶቹም እግዱን በፍርድ ቤት የመቃወም መብት አላቸው ተብሏል። በሌላም መረጃም አዳዲስ ፕሮጀክቶችን የአካባቢና ተጽዕኖ ግምገማን ሳያገኙ የሚጀምሩ አካላት 10 ሚሊዮን ብር ቅጣት እንዲጣልባቸው መመሪያ እንደወጣ ተሰምቷል። በሀገራችን ኢትዮጵያ የሚተገበሩ ፕሮጀክቶች ለአካባቢ ተጽዕኖ ያላቸው አስተዋጽኦ ተገምግሞ የይሁንታ ፍቃድ ሳያገኙ በሚጀምሩት አካላት ላይ እስከ 10 ሚሊዮን ብር ቅጣት የሚደነግግ የአካባቢ ተጽዕኖ ግምገማ አዋጅ መዘጋጀቱ ተገልጿል። ባለፕሮጀክቶች በየሁለት ዓመቱ የአካባቢና ተጽዕኖ ግምገማ ማድረግ እንደሚገባቸው በቀረበው ረቂቅ አዋጅ ላይ ተመላክቷል። ይሁንታ ፍቃድ ያገኙ የፕሮጀክት ባለቤቶች በየሶስት ዓመቱ የአካባቢና ማህበራዊ ተጽዕኖ አጠባበቅ እቅዶችን ለባለስልጣኑ ሊያቀርቡ እንደሚገባ በዚሁ ረቂቅ አዋጅ ተመላክቷል። በኢትዮጵያ በስራ ላይ የሚገኘው የአካባቢ ግምገማ ተጽዕኖ አዋጅ ከ21 ዓመታት በፊት የጸደቀ ሲሆን አሁንም የሻሻለውም አዋጁም ወቅቱ የደረሰበትን ኢኮኖሚያዊ ማህበራዊና ሌሎች ለውጦችን ከግምት ውስጥ ያስገባ መሆኑ ተገልጿል። የውሃ መስኖና ቆላማ አካባቢ የልማት ጉዳዮች ቋሚ ኮሚቴ በአዋጁ ዙሪያ ከባለድርሻ አካላት ጋር ይፋዊ የህዝብ ውይይት አካሂዷል። የቀድሞ አዋጅ ያልዳሰሳቸውን ጉዳዮች በማካተት አዲሱ ረቂቅ አዋጅ የአካባቢ ተጽዕኖ ግምገማ አዋጅ በሚል መዘጋጀቱ ተገልጿል። ፕሮጀክቶች ተግባራዊ በሚሆኑበት ወቅት በአካባቢና በማህበረሰቡ ላይ የሚያደርሱትን ተጽዕኖ በአግባቡ የመገምገም አቅምን እንደሚያሳድግ ተመላክቷል። በፕሮጀክቱ አተገባበር ጉዳት ሊደርስባቸው የሚችሉ የማህበረሰብ ክፍሎች ስለ ፕሮጀክቱ ግንዛቤ እንዲኖራቸውና አስተያየት እንዲሰጡ የማድረግ ኃላፊነት በባለስልጣኑ ላይ የሚጥለው የይሁንታ ፍቃድ ሳያገኙ ፕሮጀክቶችን በሚጀምሩ አካላት ላይ ከ500,000 እስከ 10 ሚሊዮን ብር ቅጣት እንደሚጣል በረቂቅ አዋጁ ላይ ተገልጿል። ፕሮጀክቶች ከተጠናቀቁም በኋላ በአካባቢው ላይ ያደረሱትን ተጽዕኖና ለውጦች ወደ ነበሩበት ሊመልሱ ይገባል ተብሏል። የአካባቢና ማህበራዊ ተጽዕኖ ጥናትና ውጤትን እንደ ቅድመ ሁኔታ ሳያስቀምጡም ፍቃድ የሚሰጡ አካላትም ሊቀጡ ይገባል የሚሉ ሀሳቦች በውይይቱ ላይ መነሳቱን ከምክር ቤቱ የተገኘው መረጃ አመላክቷል። በሌላ መረጃ ተጨማሪ 581.9 ቢሊዮን ብር በጀት በማጽደቅ
የሚኒስትሮች ምክር ቤት ለተወካዮች ምክር ቤት መምራቱ ተዘግቧል። ትላንት ዳር 12 ቀን 2017 ዓመተ ምህረት 40ኛ መደበኛ ስብሰባውን በተለያዩ ጉዳዮች ላይ ያካሄደው የሚኒስትሮች ምክር ቤት ውሳኔውን አሳልፏል። ምክር ቤቱ ተወያይቶ ውሳኔ ካሳለፈባቸው ጉዳዮች መካከል በፌደራል መንግስት የተጨማሪ በጀትና የወጪ አሸፋፈን ማስተካከያ ይገኝበታል። የተጨማሪ በጀትና የወጪ አሸፋፈን ማስተካከያው የተሻሻለው የ2017 እስከ 2021 የመካከለኛ ዘመን የማክሮ ኢኮኖሚና ፊስካል ማቀፍ ማስፈጸምን በሚያስችል መልኩ የመንግስት የፋይናንስ አቅምና ተጠባባቂ ገቢዎችን ታሳቢ በማድረግ እንዲሁም የተጨማሪ በጀት ታሳቢዎችንና የወጪ ታሳቢዎችን ግምት ውስጥ በማስገባት መዘጋጀቱን ከጠቅላይ ሚኒስትር ጽፈት ቤት የተገኘው መረጃ አመላክቷል። በዚህ መሰረት ለመደበኛ ወጪዎችና የወጪ አሸፋፈንን ለማስተካከል የሚውል 580.9 ቢሊዮን ብር ለምክር ቤቱ ቀርቦ ውይይት ከተደረገበት በኋላ ማስተካከያ ረቂቅ አዋጁ ወደ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምጽ ተወስኗል። ምክር ቤቱ ረቂቅ አዋጁን ያጸደቀው የህዝብ ተወካዮች ምክር ቤት ለ2017 በጀት ዓመት 1 ትሪሊዮን ብር የሚጠጋ በጀት ካጸደቀ ከአምስት ወራት በኋላ መሆኑ ተጠቁሟል። ይህም የ2017 ዓመተ ምህረት አጠቃላይ በጀት ከ1.5 ትሪሊዮን ብር በላይ እንደሚያደርገውም ተመላክቷል። በሌላ መረጃም በአሜሪካና ብሪታንያ ላይ ጥቃት ሊፈጽሙ እንደሚችሉ ቆፍጣናው ፕሬዝዳንት ቭላድሚር ፑቲን አስጠንቅቋል። ፑቲን ማስጠንቀቂያውን የሰጡት ዩክሬን ከኔቶ አባል አገራትና አሜሪካ በታጠቀቻቸው የረጅም ርቀት ሚሳኤሎች ሩሲያ ላይ ጥቃት መፈጸሟን ተከትሎ ነው። ጥቃቱን አስመልክቶ ፑቲን በሰጡት መግለጫም አሜሪካ፣ ብሪታንያና ፈረንሳይ አርሚ ታክቲካል በተባለው ዘመናዊ ሚሳኤል ሩሲያ ላይ ጥቃት እንዲፈጸም ማድረጋቸውን ገልጿል። ሩሲያ አዲስ የስትራቴጂክ ሚሳኤሎችን በመጠቀም ያጸፋ ምላሽ መስጠቷንና በአጸፋ ጥቃቱም የሩሲያ ባለስቲክ ሚሳኤል የዩክሬን የጦር መሠረተ ልማቶችን ኢላማ ማድረጉን ተናግሯል። ለዩክሬን መሳሪያ በመላክ ጥቃት እንዲፈጸም ለሚያደርጉ ሀገራትም ሞስኮ ምላሽ የመስጠት መብት አላት ያሉት ፕሬዝዳንቱም የሩሲያ ጦር ለዩክሬን የጦር መሳሪያ ድጋፍ ባደረጉት አሜሪካና ብሪታንያ ላይ እርምጃ ሊወስድ እንደሚችል አስጠንቅቋል። ሞስኮ እንደ አስፈላጊነቱ አዳዲስ የሚሳኤል ስርዓቶችን ተግባራዊ ልታደርግ እንደምትችልም አመላክተው ጦርነቱ በንግግር እንዲፈታ ሀገራቸው ቁርጠኛ መሆኗን ማረጋገጣቸውም ተዘግቧል። በመጨረሻም እየተካረረ የመጣው የሶማሊያ ፌዴራል መንግስትና የጁባላንድ ግዛት ውዝግብ በአስቸኳይ እንዲቆም ተጠይቋል። የተባበሩ መንግስታት ድርጅት የአውሮፓ ህብረትና አሜሪካን ጨምሮ 18 ዓለም አቀፍና ቀጠናዊ ተቋማት እንዲሁም ሀገራት ረቡዕ ዕለት በጋራ ባወጡት መግለጫ በሶማሊያ ፌዴራል መንግስትና በጁባላንድ መካከል ያለው አለመግባባት እየተባባሰ መሄዱ እንዳሳስባቸው ገልጿል። የፌዴራል መንግስቱና ጁባላንድ ከተንኳሽ ድርጊቶቻቸው እንዲቆጠቡ የጠየቁት ተቋማቱና ሀገራቱም ገንቢና አሳታፊ ውይይትም እንዲደረግ አሳስቧል። በሶማሊያ ሰላም ማስከበር ላይ የተሰማራው የአፍሪካ ህብረት የሽግግር ተልእኮና የምስራቅ አፍሪካ በየነ መንግስታት ድርጅት ኢጋድም ጭምር የተካተቱበት ይህ መግለጫ የወጣው በሁለቱ አካላት መካከል ያለው መካረር እየተባባሰ መሄዱን ተከትሎ ነው። ከሁለት ሳምንት በፊት ህዳር 1 ቀን 2017 ዓ.ም ጁባላንድ ከፌዴራል መንግስት ጋር ያላትን ሁሉንም የትብብር ግንኙነት ማቋረጧን አሳውቃለች። ግዛቲቱ አዲስ የምርጫ ኮሚቴ ማቋቋሟን ይፋ ስታደርግ የፌዴራል መንግስቱ እርምጃውን ህገ ወጥ ሲል ፈረጆታል። ምንም እንኳን የምርጫ ኮሚቴው በፌዴራል መንግስቱ ተቀባይነት ባያገኝም የጁባላንድ ምክር ቤት አባላትን ለመምረጥ ምርጫ ተካሂዶ ማክሰኞ ህዳር 10 2017 የምክር ቤቱ አባላት ተመርጧል። አዲሶቹ የምክር ቤት አባላት ደግሞ በትላንትናው ዕለት አዲስ አፈ ጉባኤን መርጧል። በሚቀጥለው ሳምንት የጁባላንድ ፕሬዝዳንትን ለመምረጥ ምርጫ ይካሄዳል። አህመድ ሙሐመድ ኢስላም በድጋሚ ይመረጣሉ የሚል ግምት ተሰጥቷቸዋል። የምርጫ ኮሚቴ ከማቋቋም እስከ ግዛቲቱ ፕሬዝዳንትን መምረጥ ያሉ ሂደቶች ግን የፕሬዝዳንት ሐሰን ሼህ መሐመድ የፌዴራል መንግስትን አላስማማም። ሁለቱ አካላትም በሚያወጧቸው መግለጫዎችና አመራሮቻቸው በሚያደርጓቸው ንግግሮች የሚታየው የቃላት ምልልስም ቀጥሏል። ክቡራን ቤተሰቦች፣ በሰዓቱ ከተደመጡ ጉዳዮች መካከል ወደ እናንተ ልናደርሳቸው የመራረጥናቸው መረጃዎች የተከታተላችሁትን ይመስል ነበር። አብራችሁን በመቆየት መረጃዎቹን ስላደመጣችሁ እጅግ አድርገን እናመሰግናለን። ቻናላችንን ሰብስክራይብ በማድረግ አብሮነታችሁን እንድታሳዩን በአክብሮት እየጠየቅን የሰዓቱን መሰናዶ በዚሁ እናጠቃላለን።